በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች የምግዛት አቅማቸው ዝቅተኛ በመሆኑ የዋጋ ግሽበት በሚፈጥረው ጫና ተጎጁ ሲሆኑ ይስተዋላል በዚህ ጉዳይ ላይ ለኤዚያ ማብራሪያ የሰጡት የገንዘብ ሚኒስትር ዶታ ዶክተር ኢዮብ ተካልኝ የዋጋ ግሽበትን ለማረጋጋት መንግስት የተለያዩ የመፍትሄ እርምጃዎችን በመውሰድ ላይ ይገኛል ብለዋል የ2016 በጀት አመት እቅድና በጀት ይፋ ሲደረግ የዋጋ ግሽበትን በመቆጣጠር የኑሮ ውድነትን ማረጋ ማረጋት አንዱ የትኩረት መስክ እንደነበር አስታውሰዋል አነስ ያለ በጀት ስለሆነ የያዝ ነው ከፍተኛ የሆነ የበጀት ጥያቄ ፍላጎት አለ በተቋማት በኩል ይሄ አመቱን አስቸጋሪ አመት አድርጎታል የዋጋ ግሽበትን ከመቀነስ አንጻር እሱ ላይ መተኩር ስላለብን ያንን ጨክኖ ማስቀጠል ወጪ መቀነስ አስፈላጊ ሆ ያ በኩል ደግሞ ተቋማትን ዲሲፕሊን ውስጥ እንዲገቡ የሚያደርግ ነው ይሄ ባነሰ ወጪ ብዙ ስራ መስራት ይችላለ ወይ ብለው እንዲያስቡ አንድ ወጪ ከመጠየቃቸው በፊት እንደገና እንዲያስቡ እንደገና እንዲጠይቁ የሚያደርግ ነው ግን እንደዛም ሆኖ አሁንም ያልተቀየለ ባህር ስላለ ይሄ ባህል እንዲስተካከል ገንዘብ ሚኒስቴር የበለጠ የበጅሰሰሩን ጠብቅ እንዲያደርግ አቅጣጫ ተቀምጧል የዋጋ ግሽበቱን ለማረጋጋት የተናበበ የፖሊሲ እርምጃ የተወሰደ ስለመሆኑ የአብራሮት ሚኒስትር ዴታው ብሔራዊ ባንክም የገንዘብ ፖሊሲ ማሻሻያ በማድረግ ጥብቅ ውሳኔዎችን ማሳለፉን ጠቅሰዋል ለዚህም ብሔራዊ ባንክ መጠነ ሰፊ የገንዘብ እንቅስቃሴን የሚያገድ እርምጃ እየወሰደ መሆኑን የመንግስትን የመበደር ምጣኔ መገደቡን የባንኮችን የብድር እድገት ከ14 በመቶ እንዳልፍ ማድረጉን ተናግረዋል በምግብ ሸቀጦች ላይ ያለውን የዋጋ ግሽበት በዋናነት ለመፍታት ምርትና ምርታማነትን ማሳደግና የንግድ ስርዓቱን ማሻሻል ወሳኝ መሆኑንም ተናግረዋል ለዚህም በሁለተኛው ሀገር አቀፍ የኢኮኖሚ ማሻሻያ ትግበራ ለምርት ማደግ ለንግድ ስርዓቱ ሪፎርም ትኩረት ተሰጥቷል ያሉት የተመረተው ነገር በብዛት ከተመረተ ወደ ገበያ ደግሞ ስርዓት ባለው መንገድ ከመጣ ዋጋ ላይ አዎንታዊ ለውጥ እንደማያመጣ ምንም ጥያቄ ነው። ያ ግን እንዲሁን በፖሊሲ መደገፍ አለብን ለምሳሌ አምራች ያላቸውን ዘርፎች በበጀት መደገፍ አለብን ማለት ነው የንግድ ስርዓቱን ለማስተካከል በሀገር በቀል ማሻሻ ሁለት ነጥብ ዜሮ ላይ ያስቀመጥነውን የንግድ ስርዓቱን የማስተካከል ስራ በማክሮ ደረጃ በድብ እየተመራ መሰራት አለበት ማለት ነው እነዚህ ስራዎች በጣም አበረታች ውጤት እያሳዩ ነው ግን የተከማቸ የዋጋ ግሽበት ስላለ ይሄ ማለት በአንድ ምሽት ይሄ ይስተካ ከናግባር ተደለው ዋጋ የበረጋጋት ነገር እንደታየ አንደር ሸቀጦች ላይ ትርጉም ባንዶ ሬት አንደቀነሰ አንዳንዶቹ ላይ ደግሞ ተረጋግቶ እንደቆየ ያው የምናየው ነው በዘላቂነት የዋጋ ግሽበትንም ሆነ የኑሮ ውድነትን ለማረጋጋት የዜጎችን የመግዛት አቅም የማሳደግ የምርት ዋጋ ላይ ትርጉም ያለው የዋጋ ቅንሳ ማድረግ ወሳኝ መሆኑን ጠቅሰው አሁንም ለውጦች አሉ ብለዋል ክልሎች ለምርታማነት ማደግ ና ለምርት ዝውውር በትብብር መስራት እንዳለባቸው ገልጸው የድግድ ቁጥጥር ተቋማትም የምርት ግብይት ላይ ያልተገባ የዋጋ ጭማሪን ስርአት በማስያዝ ለዋጋ ግሽበቱ መረጋገ ለማጋጋት የበኩላቸውን ሚና እንዲወጡም ጠይቀዋል በአንድ በኩል የዜጎችን ገቢ በማሳደግ በሌላ በኩል ደግሞ የምርቶች ዋጋ ላይ ትርጉም ባለው ሁኔታ የዋጋ ቅነታ ሲመጣ የሚመጣ ነው ይህ ሂደት ነው ጅማሮ በጣም በጣም የሚያበረታታ ነው ግን ተናቦ ክልል ላይ ያለው አመራር ምትና ምተማረት የማሳደግ የንድሪግ ስርዓቱን የሚያዛንፈው የመንግስት ሰራተኛና አመራርም ሆነ የንግድ ነጋዴው ይሄ ጉዳይ የህብረተሰባችን ዋና ጥያቄ መሆኑን አውቆ ይህንን ለማስተካከል ከሰራ እየተሻሻለ መጥቶ የተረጋጋ የዋጋ ሁኔታ ውስጥ እንደምንገባ ምንም ጥያቄ ያለው